ጸጉሯን ይነጫል ሙሉ ሰውነቷ አጥቲ ምንም እንዳታረጋት ተው ሰውነቷ ላይ ሊያቆስል ወገኖች እንዴት እንደሚዋጭ ጸጉሯን እንዳትነጭ እ ምን አርግ ያሲያሱ ምን ነው ምን አይ አቅም አለ አቅም አለ ናሽ ቁፈቱለት ና ይዛችሁት ነው በዚህ ያዙት በደም እዩ ሊናከስ ነው ያያችሁት ናውጣ ና ና ና ና አውጣ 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 እሺ አውጣ ምንድን ነው ሐሳብ ልጋል ያሪ ልጋል ለበለ መጣ ልትገላት ማን መጣኝ እዚ ወይ እሷም መምጣቷ ይቀላል ማንና መጣኝ ይላል ወደዚህ ቤት ስትገባ ስትተሰርታል ማሽ ላይ ቀጠርክላት ቀን መልስልኝ ለሊት አንተ ሻላላይታ እሺ ውሃ ጠጣች አስደቅን ከዛ ማርኳት ይቀል ነበር ግሎሪ ኦፍ ጋድ ያን ተንቻላን ያየችው እሺ ግሎሪ ኦፍ ጋድ ማታ መልስልኛው ግሎሪ ግሎሪ ኦፍ ጋድ ቲቪን ስላየሽ ነው ልትገ አው አ አመንኳት አያ ተቃዋሚ ነው ግሎሪ ኦፍ ጋድ ቲቪ ለምን አየሽ ብሎ ሊገላት ቻናሉን አትወድም ግሎሪ ኦፍ ጋድ ቲቪ ማለት ለምን ለምን ወከከስኩ ያስክ ተጫፍሽ ነበር ተጫወትከባ ሰቋ እሺ ደምብሳት እሺ ተቃሽዋት እሱን ሁሉ ያስቀመጥከው አንተ ነህ ማን ትባላለህ አንተ እኔ ድግምት ድግም ድግምት ከባህር ማዶ ድግምት አታውቀው ከባህር ማዶ የት ሀገር በስማ በስማ ለተደገማችሁ መያዝ አቅቷቸዋል እነሱ በውስጡ ኃይል የሚሰጣት እሱ የኢየሱስ ኃይል ግን ይሰብረዋል አሜን አሜን አትሉ አሜን እስቲ ይሰበራል በሉ ይሰበራል እሺ ከባህር ማዶ አለቃነ ድግምትነ ድግምት ተደገመ በስሟ ተደገመ ምን እንድትሆን ተብሎ ተደገመባት እንድትሞት ከትዳሯ እንድትወጣ ኃይለኛ ሴት ጎበዝ ነች እሺ መልካም ሴት አንተ በሶስት ሆነ ቲቪውን ስታይ አትወድም? አዎ ለምን? ዛሬ ነው ያየሁት ማታ ነው ያየሁት እኔን አትወድም? አልወደድኩም አጠገባችሁ ያለውን ሰው ጠላት ተይዟል ብሎ ያ ህመም ሆኖ ሊገል አያችሁ የሞት ጌታ እኮ በመንፈሴ ማለዳ እየጸለይ ከብዙ ሰዎች ላይ ወች አሁን ገና ልናገር ስልክ ሆኖ ሞት ሆኖ የተቀመጠ አፍርሳለሁ ብሎኛል ለሊት ሞት ነበር አያችሁ ተካታ ለሊት ሞት ታቀማ ያባቴ መንፈስ ደግሞ መልአኩን ልኮ ማለዳ ላይ እንዲብሎ ተናግሮኛል ሞት በቤታቸው ላይ ሆኖ ወይ የሚቀበል ሰው የለም ማን ሰው ጮህ አሜን እቺ እህት ባጋንን ታለም ድግም ተሰርቶባት እንድትሞት ከተሰራባት እኔ ደግሞ በመንፈስ ቅዱስ ኃይል እንዴት እናንተ ላይ ተሰራው ሞት አላፈርሰው አሜን ይፈርሳል የሚል ሰው ቆሞ እስቲ አሜን ብሎ ይቀበል ፈረሰ ከእናንተ ላይ በኢየሱስ አቋዋለሁ ጌታዬን ያሳየኝ በሃ ሰዎች ዛሬ የመጣችሁ ሰዎች የምስራች አለ እዚህ ጋር ካሉት ጨምሮ የሞት መንፈስ ቤታችሁና ህይወታችሁን ለቆ ሄደ ጠላት ቁልቁል ሲጠብቅ የዚችን ሴት ታሪክ መቃብር ውስጥ ሲጠብቅ እግዚአብሔር አምላክ ዛሬ ፈቷት ነገሯ ተከናውኖ ተሄዳለች አንድ ያመነ ሰው ካለ ለሱም ዛሬ ይሆንለታ እሺ አሁን ስለተያስክን የተናደድከው ሄዳላት ሄደም እንተንም ፈልክ እኔ ነው ምፈልገው ምን ልታርገኝ ልክሰርጅ እኔ ልትነክሰኝ እርግጠኛ ነህ ትነክሰኛለ እንዴት አርገ ነው ምነክሰኝ ና እንዴት አርገ ነው ምነክሰኝ ልክስ ነው ምታረገኝ ለምን ደው ምትነክሰኝ ስላሴ ያስኩ ነው ከዚህ ሰውነት ትሄዳለህ አትሄድም አርባም ሳመት ሙሉ ተጫውቻለ ያዱ ስንታመን ነበር ይቆይ ተቀመጥከው አርባም ሳመት ሙሉ ከዚህ ስራት ጋር አሁን የተቃጠለው ተደባልቆ ይወጣል 45 ሳመት ሙሉ ተቀምጧል ዛሬ እንዴት እዚህ ታያስክታዳ እንታ
ዛሬ ታይዛል እሷ ምን ምን ነው በሽታ ያስቀመጥከባት ቶሎ ቶሎ ስኳ ደም ብዛ እሺ እግሯን ይሻለ እሺ ይሻታል ሌላስ ሌላስ ቶሎ ቶሎ ጸጉሯን አሰክካለሁ ቦጭካለሁ አሁን ልትቦጭክ ነው ጸጉሯ አህ ሌሊት አልተኝታ አልተኝ ታስቦጭካታለህ አሁን ይሄን ሁሉ ጠቅልሎ ከዚህ ሽልህት ላይ ለቆ ይሂድ ይሂድ ምትሉ አሜን በሉ አሜን ኮተቱን ሰብስቦ በሽታውን ሰብስቦ ድግምቱን ሰብስቦ እየሰማህ ነው ከባህር ባዶ የተሰራህባት በድግምት የተሰራህባት ሰብስበ በሽታውን ለቀ ሁሉን ነገሯን ይዘ ወደ ጥልቅ ተይዳል ይሄዳል ወደ ጥልቅ ሰባት ጥፍሳት በላው ላይ አፈሰስኩ በኢየሱስ ጸጉሯ ላይ ሳት አደረኩ ልቀቋት ጸጉሯ ላይ ሳት አደረኩ በናዝሬቱ በኢየሱስ ታው ከዚህ በኋላ እንዳለጭ ነክሳለሁ አልክ ይችላል ሰዓት ናን ከሰይ ና አልችልም ና ሞክር እሺ ና እሺ ሰብስብ ኃይልህን ሰብስብ ቶሎ ሰብስብ ኃይልህን ያለህን የድግምቱን የበሽታውን ኃይል ሰብስብ ቶሎ ቶሎ ከሰውነቷ ላይ ሰብስብ ና ተጠጋ ወደ ና ንከሰኛ ና ንከስ ወጣ ከውስጣ በኢየሱስ ወጣ በውስጣ የመጨረሻ በኃይል ጮኸ ሰውነቷ ለቀ ወጣ ከውስጣ በኢየሱስ ተርፍነት ወጣ ከውስጣ ለልታ ጭብጨባ አንተ ለትል ቆሞና ሲያጨብጭቡ እዚ ልሳም ነው ልንከስ ነው ማጭም ጠባሲ ታየሽ በቲቪ ነው ያየው በቃ ስታዩን ሆስፒታል ልትሄዱ ነበር ተውሄድ አይደል ጠርቼ ልሄድ ከዛው ደስ ይመጡ ማንንም ማለው በቃ እሺ እንዴት ወደዚህ ጋር መጡ አሁን እንዴት ዝም ብዬ መጣሁ ያላቀ ከዛሽ ጋር ወደዚህ እንዴት ነው አታቁም አላቀም ፎክሯል አልቻለም ግን አሜን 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 አሁን እኮ እግዚአብሔር እጅ ባይኖር እኮ መንከስ አይደለም ተላያን ነገር ላይ አረግ ይችላል ነገር ግን እጁ ከኔ ጋር አለ አሜን ለምን አሜን አትሉ አሜን እጁ ከናንተ ጋር ያለ ሰዎች በሞት ጥላ መካከል እንኳን ብትሄዱ ክፉን አትፈሩ ለምን ሲባል እግዚአብሔር ከናንተ ጋር ነው ያመነ ካለ አሜን ይበል አሁን ሊነክሱኝ ነው ሊስሙኝ ነው አልነክሽ ማዘር ያሞታል አይደል ስኳር ደም ብዛት አዎ ስሞት በተለያየ ንስፍራት ወስዶ ተሰጥቷል እግዚአብሔር ሰብሮታል አሜን ያቁ ነበር ላይውት ላይ ስራት እንዳለ ምንም ማላቀ ምንም ማያቁ ብዙ ቦታ ይሄዳሉ የት ቸርች ይሄዳሉ አው ዝም ብዬ ይሄዳሉ ይሄዳሉ ባክ ዛሬ ግን ተገለጠ ተነስተዋል አሜን